ሰላም እንደምን ሰነበታችሁ? ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎችን እንዲደርሶ ገጻችንን ላይክ እና ሰብስክራይብ ያድርጉ። የዛሬው የዘገባ ምንጫችን ፍትህ መጽሔት ነው። ዘገባውን ደግሞ ማቀርብላችሁ እኔ ፋሲል ተፈሪ ነኝ። ገዥውም ተቃዋሚውም ኦዴፓ ተመስገን ደሳለኝ የፖለቲካው ባህል ህግን ገልብጦ ህዝብን ረግጦ ተቋማትን ዳምጦ መጓዝ ተላምዷል። በነገስታቱ ዘመን ዝምድናን በዘውድ መዘርዘር ዜጋ ተብሎ ለመቆጠር እንደ መስፈርት ተወስዷል። በደርግ ከገበታው ባይሳተፍም ወታደሩ የሥርዓቱ ባለቤት ነኝ ባይ ነበር። በድረ 83 አማርኛ ለሥርዓት ትግረኛ ለንግድ የሚሉ ብልጣብልጦች ተፈልፍሏል። ዛሬ ደግሞ ኮርቻ ተቀይሯል። ከቅያሬውም ጋር ህግን መገልበጥ በዘር ለይቶ መርገጥ አዋጭ የሥራ ዘርፍ ሆኗል። ለግማሽ ክፍለ ዘመን አየሩን የሞላው የኦሮሞ ብሔርተኝነትም ከተነሳበት የመጫና ቱለማ ታሪካዊ ዳራ በሺ ኪሎ ሜትሮች ርቋል። ይዘቱንም ቀይሯል። ቀዳሚ ባለ ሁለተኞቹ ያበጁት መፍትሄ ተጥሎ የሊቃኑ ቅንጦት ተለቅሟል። የትግሉ ጅማሮም ተፈጸመ ከተባለው በደል ከሰባ ዓመት በላይ መዘግየቱ ትርክቱን በፈጠራና ዝንፈት ለማግነን አመችቷል። ከአምስት አስርታት በኋላ ደግሞ በባሌም በቦሌ ሥልጣኑ ቢገኝም ኮረኮንታማውን መንገድ በመደልደል ታሪካዊ ኃላፊነትን ከመወጣት ተገዳዳሪ አልባ ብሔር ወደ መፍጠሪያነት ለመመንዘር ጥድፊያ ተይዟል። ከስብስቡ ጀርባ ከዋቆጉቱ እስከ ሌንጮ ለታ፣ ከጃራ አባ ገዳ እስከ ጀዋር መሐመድ፣ ከዳውድ ኢብሳ እስከ ሽመልስ አብዲሳ የመጡበት የፖለቲካ ፎርሙላ ተመሳሳይ ነው። ኦሮሞን በቁጭት አብሰክስኮ ማስቆጣት፣ በነፍጠኝነት የወነጀሉትን ደግሞ አንገት ማስደፋት የተለየ ነገር የለም። ለርቅና ፍቅር ካፋዊነት የዘለለ ቦታ የማይሰጠው ይህ ኃይል ሥልጣን ከጨበጠ በኋላ አህዳዊነት እያወገዘ ፌዴራሊዝምን እያወደሰ በመደመር እያወላወለ ለአውራ ፓርቲ እንቅልፍ አጥቶ እየሠራ ነው ወይንም እያሴረ ነው። ከብሔራዊ ደህንነትም ሆነ ከዜጎች ሕልውና የብሔሩ ሊቃንንም የጥቅም ትስስር ቀዳሚ አድርጓል። ግብረ አበርነቱ በጎጥ እንዲከፋፈል ኦነግ ከ19 በላይ ባንኮችን ሲዘርፍና ንጹሐንን ሲገድል ሕግ ከማስከበር ይልቅ በጀዋር መሐመድ የሚመራ ኮሚቴ ታጣቂዎችን ለአባገዳዎች ለማስረከብ አስማምቶ ጨርሷል በሚል ማዘናጊያ ተድበዝብሶ ቀርቷል። በዚህም በምስራቅ ወለጋ፣ ቄለም ወለጋ፣ ሐሮ ጉድሮ ዜጎችን ደመ ክልብ አድርጓል። ሸኔ ኦነግም ተጠናክሮ እንዲወጣ በር ከፍቷል። የወለጋ መከራም ተራዝሟል። ወርቁ ቡራዬ ወይንም ፒኤችዲ ፓረንት በሚል ርዕስ እንደ አውሮፓን አቆጣጠር ጥቅምት 28 2019 ዓ.ም በተባለ ድረገጽ ላይ ባስነበቡት የውስጥ አዋቂ ጽሑፍ ወርቁ ቡራዬ ፒኤችዲ አዶፕቲቭ ፓረንት ኦፒዲዮ ኢልትሬትድ አዳፕትድ ቻይልድ ጃር በሚል ርዕስ እንደ አውሮፓን አቆጣጠር ጥቅምት 29 2019 ዓ.ም አያንቱ ዶት ኦርግ በተባለ ድረገጽ ላይ ባስነበቡት የውስጥ አዋቂ ጽሑፍ ዓመቱን ሙሉ ጃርና ሚዲያው ወለጋ ጉጂ ቦረና የተከሰተውን ነገር ሳያጋልጡ በጥልቅ ዝምታ ቀጥተውታል። እሱ በአገዛዙ ስለሚሳደዱ፣ ስለሚረሸኑ፣ ስለሚጨፈለቁ ኦሮሞዎችም ሆነ መከራ ስለሚዘንብባቸው ሌሎች የኢትዮጵያ ሕዝቦች ከበቂ በላይ መረጃ አለው። ይሁንና ተጽዕኖ አፈጣሪነቱን ተጠቅሞ መንግሥትን ከተሳሳተ ድርጊት እንዲቆጠብ ለማስገደድም ሆነ በተለያዩ ቦታ ያሉ የተጎጂ ቤተሰቦችን ለማጽናናት ቅንጣት ፍላጎት የለውም ሲሉ ተችተዋል። በነገራችን ላይ በዘመነ ሕወሓት በኦነግ ስም የሥርዓቱ ጭካኔ ዋነኛ ገፈት ቀማሽ የነበረው የዚያ አካባቢ ነዋሪ እንደሆነ ይታወሳል። ዛሬም ግን መከረኛ ሕይወቱ እረፍት አላገኘችም። ሽፍታም በሚል ማዕረግ ስቃየት እየፈጸመበት ነው። አሁን ወደ ስብስቡ እንመለስ። ኦነግ ከወራት በፊት ባወጣው መግለጫ የኦሮሞ ፖለቲካ ድርጅቶችን ኅብረት በአስቸኳይ እውን በማድረግ ሕዝባችን በፍጥነት መብቱን እንዲጎናጸፍ ኦነግ ይህን ጉዳይ አስመልክቶ የሚሠራ ኮሚቴ አዋቅሮ ወደ ሥራ አስገብቷል ማለቱን ይዘን ከሌሎች የዘውጉ ሊቃን የኦሮሞ ሕዝብ ፌዴራሊዝሙ ውስጥ በቂ ወኪል የለውም በሚሉበት መከራከሪያ ስንደምርበት መስከረም 2012 ዓ.ም በጀዋር መሐመድ አጋፋሪነት ሰባት የኦሮሞ ፓርቲዎች ጋዲሳውን ገዝተ ኦሮሞን ለምን መመስረት እንደፈለጉ ግልጽ ይሆንልናል። ጉዳዩን በጥርጣሬ ለመመልከት የሚገፋው ኦሮሞ ከሥልጣን ተገለለ ተብሎ ለተቋቋመ ኅብረት አቶ ለማ መገርሳ ሊቀመንበር ሆነው
መመረጣቸው ነው። የፍትህ ምንጭ እንደገለጹት በቅርቡ በተካሄደው ውይይት የጸፈውን የምክር ቤት ወንበር ሁሉም እንዲደርሰው አድርጎ ለማከፋፈል ተስማምቷል። ወደ ምርጫ የሚገቡበት በክፍፍሉ መሰረት በተበደበላቸው የመወዳደሪያ ቦታ ብቻ ስለሚሆን አንዱ ሌላውን አይፎካከረውም ማለት ነው። ይህ ስምምነት የፌዴራሉን ፓርላማ የሚጨምር ከሆነ ውህደቱን ከወዲሁ ነፍስ ይማር ለማለት ያስደፍራል። ስማቸው እንዲጠቀስ ያልፈለጉ አንድ ከፍተኛ ባለሥልጣን በስምምነቱ ውስጥ ጠቅላይ ሚኒስትሩ የሉበትም ይላሉ። ሰባቱ የኦሮሞ ፓርቲዎች ከተስማሙበት መድረክ ዶክተር አብይ አህመድ እንዲገለሉ የተደረገ ቢሆንም ስለ ጉዳዩ ያውቁ ስለነበረ ፕሮግራሙ ሊጠናቀቅ ደቂቃዎች ሲቀሩት ወደ አዳራሹ በመግባት ኦዴፓን በመወከል ፊርማቸውን አኑረው ሴራውን ቀልብሰውታል። አስተያየታቸውን ለዚህ ጽሑፍ የሰጡ የኦነግ አባል ወቀሳውን አይቀበሉትም። ውሸት ነው፣ ድርድሩ ለወራት የተካሄደ ከመሆኑ በተጨማሪ የተፈራረምንበት ስካይላይት ሆቴል የመንግሥት ነው፣ ተጀምሮ እስኪያልቅ አብይም ሌሎች የድርጅት ሰዎች ያውቃሉ ብለዋል። በዶክተር አብይና አቶ ለማ መካከል የሰረገውን ስንጥቃት ተንተርሶ ጋዲሳ ሁገሳም የመታጊያ መድረክ ወደ መሆን አዝሟል። ከጀዋር ጠባቂዎች መነሳት አለመነሳ ጋር ተያይዞ የዜጎች እልቂት የተከሰተበት ሁነት ተከትሎ በኢሌል ሆቴል ለቀናት ያካሄደውን ስብሰባ ባለፈው እሁድ አጠናቋል። የሾለኩ መረጃዎች አጀማመሩ ባላደራ እስከ ማቋቋም የተለጠጠ ቢሆንም ፍጻሜው ኦሮሚያን ለመቃረጥ በመስማማት መቋጨቱን ጠቁመዋል። የጋዲሳ ሁንገሳ ጥንስስ የመንግሥት ሥልጣን እንደ ጠቀለሉ አውራ ፓርቲ መፍጠር ፍልጥርጥሮች እንደሆነ ምልክቶች አሉ። በመንግሥት ሚዲያዎች ስብሰባውን በተመለከተ የተላለፈ ዘገባ ከሰሞኑ በክልሉ በተከሰቱ የጸጥታ ችግሮች መንስኤ ላይ ሰፊ ውይይት በማድረግ ዘላቂ መፍትሄ ለማምጣት የሥራ ክፍፍል አድርጓል የሚል ግራ ገብ ወሬ ከማስደመጡም ባለፈ በተፈጸመው ዘግናይ ወንጀል መጠየቅ ስላለበት ግለሰብም ሆነ በግፍ ስለተገደሉ 86 ሰዎች ትንፍሽ ያለው ነገር የለም። አቶ ለማ መገርሳም መከላከያ ሚኒስቴር ግቢ በሚገኘው ቢሮአቸው ከጉዳዩ ዋነኛ ተጠርጣሪ ጀዋር መሐመድ ጋር ለሰዓታት ውይይት ማድረጋቸውንና አቶ ሽመልስ አብዲሳም በቦታው እንደነበሩ የፍትህ ምንጮች አረጋግጠዋል። ከዚህ ምስጢራዊ ስብሰባ ጋር ግንኙነት ይኑሮ አይኑረው ባይታወቅም ጀዋርን የኦሮሚያ አስተዳዳሪ ለማድረግ ሽምግልና መጀመሩንም ሰምቻለሁ። ሌላው የጋዲሳ ሁንገሳ አስገራሚ ገጽ መጪው አገር አቀፍ ምርጫ ምን አይነት መንገድ መከተል እንዳለበት ለመወሰን በተናጠል መሞከሩ ነው። ስለ ምርጫው አጭር ጥናት ከተካሄደ በኋላ ሰፊና ጥልቅ ውይይቶችን በማካሄድ ቀጣይ አቅጣጫዎችንም በጋራ ለማስቀመጥ ውሳኔ አሳልፏል የሚለው የዜናው ትኳሬ እንደሆነ ልብ ይላል። መቼም የአንድ ብሔር ተወካዮች በር ዘግተው ስለ አገር አቀፍ ምርጫ ብቻቸውን የሚወስኑበት አውድ ህዋትን በኦሮመኛ ከመድገም የተለየ ትርጓሜ አይኖረውም። ኦዴፓ ህዋትን ለመሆን አብዝቶ ቢጨነቅም ለዚህ አይነቱ ጨፍላቂነት የሚያበቃ የፖለቲካ ቁመና ባለመያዙ አየር ላይ ተንጠልጥሎ ቀርቷል። እንዲሁም ህዋት ራሱ አፍኖ ራሱ ይገላል እንጂ ሥልጣኑን ለሕገወጥ መዋቅር አለማጋራቱ ተጨማሪ ልዩነት ነው። ኦዴፓ ወደ ሥልጣን ከመጣ በኋላ ኦሮሚያ ውስጥ ለተቀጠፈ የሰው ሕይወትም ሆነ ለወደመ ንብረት በሕግ ከመጠየቅ ይልቅ በገዳ ስም የፍትሕ ተቋማትን ሲያገል ታዝበናል። ወለጋን በሰዓት ላፊ አዋጅ ስር ያንበረከከው ግድያዎችን ያናረው ኦነግ ይጠቀምበታል በሚል ስበብ የበቆሎ ማሳዎች ያለ ጊዜው እንዲታጨዱ ያስገደደው እነ ጀዋር ታጣቂዎቹን ለአባ ገዳ ለማስረከብ ተስማማ በሚል ሽፋን ዕድሜውን ያራዘሙለት ቡድን ነው። የአንድ ብሔር ጠቅላይነት ካልተወገዘ፣ አክራሪነት ካልነወረ አብዛህነት ቀቢስ ተስፋ እንደሆነ መቀጠሉ መሬት የረገጠ እውነታ ነው። ጥላቻ በሕግ ይገደባል እንጂ በስብከት አይቀየርም። አብሮ ለመኖር መከባበር እንጂ መዋደድ መስፈርት ሊሆን አይችልም። እሽርሩ ሥርዓት አልበኝነትን ሲያፋፋ እንጂ ሲያጠፋ አልታየም። ለሕገ ወጥነት ልምጭ እንጂ ልምምጥ ተመጣጣኝ እርምጃ ሆኖ አያውቅም። ገደብ የለሽ ትዕግሥት ወንጀልን ያበረታታል እንጂ ያለዝባል የሚል ሳይንሳዊ ግኝትም ስለ መኖሩ አልተስማማም። አለቃ ማን ነው? ይሄ ጥያቄ በኃይለማርያም ደሳለኝ ዘመን ጠረጴዛው ላይ ነበር። የእርሳቸውም መነሳት ተከትሎ ፋይሉ ተዘግቶ ለወራት ተረስቶ ቆይቷል። አሁን ደግሞ ተመልሶ መጥቷል። አለቃ ማን ነው? ጥያቄው የኔ ብቻ አይደለም። በአንድ ወቅት ገናና መሪ የነበረው የዮቤልዩ ቤተ መንግሥትም ኗሪም ነው። በቀዳማዊ ኃይለ ሥላሴ እልፍኝ ውለው የሚያድሩት ፕሬዝዳንት ሳህለወርቅ ዘውዴ ባለፈው ሳምንት በትዊተር ገጻቸው ያሰፈሩት አድራሻ የለሽና አቅም አልባ ተማጽኖ ምስክር ነው።
አግራችንን ካንጃበበባት ክፉ አደጋ ለማዳን ሁላችንም ሚናለን። የሚመለከታቸው ሁሉ የበኩላቸውን መወጣት አለባቸው። ቀይ መስመር መጣስ የለበትም እንበል ሲሉ እርሰ ብሔሯ ድምጻቸውን አሰምተዋል። አንድን መርቅ ሁሉንም የጸጥታ ተቋማት የሚጠረንፈው የሰላም ሚኒስትር ዴኤታ አቶ ስዩም መስፍን እንደተርታው ዜጋ በማኅበራዊ ሚዲያ የሕግ ያለ ጮታቸውን አሰምተዋል። ጆዋር እሱ ቁሞ እየሄደ እንደፈለገው እየፈነጨ አቃቤ ሕግ ሌሎችን የመክሰስ የማሰር የሞራልም የሕግም ልልና የለውም። በእርግጥም እነዚህ ሰዎች በሥልጣን ላይ ሆነው አንደኛ ከሪ በከንቱ የሚያልፍ ተጽዕኖ መፍጠር የሚችሉ ከሆነ ደግሞአለው አለቃ ማን ነው? ከለውጥ ወዲህ የኢትዮጵያ ፖለቲካም ሆነ መጻኢ ዕድል በሁለቱ የኦሮሞ ሊቃን ትከሻ ላይ ወድቋል፣ በአብይ አህመድና በጀዋር መሐመድ። የሁለቱም ማኅበራዊ መሠረት ኦሮሚያ ሲሆን ወደ ፖለቲካው የተገፉትም የኦሮሞን ጥያቄ በማጎን ነው። ሁለቱም የኦዴፓ ሊቀመንበር ናቸው። አንዱ ከፊት ሌላኛው ከኋላ፣ አንዱ ተመርጦ ሌላኛው ጠምዝዞ፣ የሥልጣን ክፍፍሉም ፍትሐዊ ነው። አንዱ ይደምራል፣ ሌላው ይቀንሳል። አንዱ በአማላይ ቃላቶቹ ያረጋጋውን ሌላው በሽብር ያውከዋል። አንዱ ድርጅቱን በአገር አቀፍ ደረጃ ለማዋሃድ ሲወስን፣ ሌላው ከኦሮሞች ጋር ብቻ እንዲሆን ይሰገድደዋል። አንዱ የያዘውን ሌላው ይሽረዋል። አንዱ የመረቀውን ሌላው ይረግመዋል። ደፍረው ጀዋርን የተቹ ከቦታቸው ተነስተዋል። ዓለሙ ስሜ ካሰውን ጎፌ ተጠቃሽ ናቸው። ታየ ደንዳም ተራ እየጠበቀ ይሆናል። ኦዴፓም እንደ ኦዳባስ አሊያም እንደ ዲንሾ የሕዝብ ንብረት ነው ካልተባለ በቀር ከወደደው ቢዋሃድ ከጠላው ቢነጠል ጀዋር አስተያየት ከመስጠት ወይም ጥቅሙንና ጉዳቱን ከመተንተን በዘለለ ውሳኔውን በዛቻና ማስፈራሪያ እስከ ማስቀልበስ የደረሰበት ሥልጣን ከወዴት መጣ የሚለው ጥያቄ ብዙ ያመራምራል። የተቋሞስ ጭብጥ የኦሮሞን ፓርቲዎች አንድነት ወይስ የሥልጣን ፍቅር? የጀዋር ሚና ተለይቶ እንዳይታወቅ ይበልጥ ያወሳሰበው ደግሞ በቀጣዩ ምርጫ ተቃዋሚ ሆኖ እንደሚፎካከር ካወጀ በኋላም የድርጅቱ የጡት አባት ሆኖ መቀጠሉ ነው። ሁነቱ ከመጋረጃው ጀርባ ምን እየተሰራ ነው የሚል ጥያቄ ማጫሩ አይቀርም። መቼም በድብቅ ጥምር መንግሥት መስርተው ሊሆን አይችልም። አለቃ ማን ነው? ይህን ጥያቄ ያጮኸው ጀዋር ኦዴፓን ሲቃወም በኦዴፓው መዋቅር መጠቀሙ ነው። ወርቁ ቡራዬ ከላይ በጠቀስኩት ጽሑፍ ሁለቱንም ኢጎ እንደሚያንደረድራቸው በኃይለ ቃል አመሳስለው ሲያበቁ ጀዋር አብዛኛውን ጊዜ የኦዴፓ ካድሬዎች ላይ ተጽዕኖ ፈጥሮ በመሥራት አሳልፈዋል ሲሉ በድርጅቱ ላይ ጉልበተኛ የሆነበትን ገፊ ምክንያት ጠቁመዋል። በአናቱም ኦዴፓ በተመሳሳይ ወቅት መንግሥትም ተቃዋሚም እንዲሆን ለመገደዱ ከዶክተር አብይና ጀዋር በተጨማሪ የአቶ ልማ ደጋፊና የኦነግ አንጃ በድርጅቱ ውስጥ መከሰቱ ይጠቀሳል። የፌዴራሉ ኦዴፓ ያጸደቀውን ፖሊሲ ከእነዚህ አንዱ ወይም ተባብረው ይሽሩታል። ሊቀመንበሩ የጻፉትን እነዚህኞቹ ያቀሉታል። የኦሮሞ ሊቃን ውህደቱን፣ ፌዴራሊዝሙን ያፈርሳል፣ አህዳዊነትን ያነግሳል እያሉ የሚያወግዙት ሽፋን ነው። ዋነኛው ዓላማ በቢሮክራሲውና በጸጥታ መዋቅሩ ትርጉም ያለው የሥልጣን የበላይነት መያዝ ከውህደት መቅደም ያለበት የሚል እንደሆነ ብዙ ማሳያዎች አሉ። ይህ መከራከሪያ ወደፊት የመጣው ከአባይ ግድብ እስከ ኢትዮ ኤርትራ እርቅ፣ ከግዙፍ የልማት ድርጅቶች ሽያጭ እስከ ርዕዮተ ዓለም ቅየራ ለኦዴፓ በተተወበት ምህዳር ላይ ተደላለው መሆኑ ደግሞ መጪውን ጊዜ አስፈሪ አድርገዋል። ሌላው ጥርጣሬ የሚያጭረው ጉዳይ ከውሃት ጋር ተባብረው አገር የዘረፉ ዕውቅ ከበርቴዎች ዛሬ ደግሞ ማሊያ ገልብጠው ከጀዋር ጋር መክነፋቸው ነው። ይህ እንዲሆን ባርኮት የሰጠው ማን ነው የሚለው ጥያቄ ትኩረት ይፈልጋል። ለቢዝነስ መልስ አይሆንም። የተከሰቱ ግጭቶች በሙሉ የተጋነነ ኢንቨስትመንት እንደፈሰሰባቸው አፈጻጸማቸው ያሳብቃል። ሕግ ቢኖር ወንጀሉ ያንን ያህል ውስብስብ አልነበረም። በነገራችን ላይ ጠቅላይ ሚኒስትሩ ሕግ ለማስከበር ያልቻሉበት ምክንያት ፕሩፍ እንዲያደርጉ ለራሳቸው መተው የተሻለ ነው። እንዲያ ስለሆነ ነው እነከሌ ስላስቸገራቸው ነው እያሉ መተንተኑ አገር ለመበተን መተባበር እንዳይሆን ያሰጋል። በጌዶ ያ ሁሉ ሕዝብ ሲፈናቀል ሲገደል ሕግ ፊት ቀርቦ የተቀጣ አላየንም። በጀዋር መሪነት በተፈጸመው እልቂትም ከየት ከማን ከመቼ ጀምሮ ለሕግ ለማቅረብ እንደሚሞከር አልተገለጸም። የፍርድ ቤት ጉልበት በደካሞች ላይ ብቻ እያሳዩ ስለ ሕግ የበላይነት ማውራት ኢሞራል እንደሆነ ግን ለማስታወስ እወዳለሁ። ወርቁ ቡራዮ በፍጹም ምንም ዓይነት ምክር አይሰማም ብለው የሚተቹትን ጀዋር መሐመድ ከ2007 ዓ.ም ጀምሮ ሲያጠኑት እንደቆዩ ይናገራሉ። በኦነግና በወዴድ ተጻራሪ አስተምሮች መገራቱ አደገኛ ባህሪዎችን እንዲያዳብርና ጭካኔ እንዲጠናወተው ተጽዕኖ እንደፈጠረበት ይከራከራሉ።
የቀሙን ግጭት ተከትሎ ስውሩ አለቃ ጀዋር ለኦነግ አመራሮች ታርጌታችን የአብይን ፖለቲካ ጉልበት አዳክሞ መጠምዘዝ እንጂ ጨርሶ መፈንቅል አይደለም፣ እንዲያም ካደረግን ሥልጣኑ ወደ ደመቀ መኮንን የሚተላለፍበት ከባድ ኪሳራ ሊያመጣ ይችላልና በጥንቃቄ ተራመዱ ማለቱን የሾለኩ መረጃዎች አስረግጠዋል። ለኢህአዴግ ፖለቲካ ቅርብ የሆነው ቤልጅማዊው ሬኒ ሌንፎርት እንደ አውሮፓን አቆጣጠር ጥቅምት 31 2019 ዓ.ም ኤፍሊከር ኢን ዘ ግሎም በሚል ርዕስ ባስነበበው ጽሑፍ በአገሪቱ ሁለት ጠርዝ ረጋጭ ኃይሎች መፋጣታቸውን ለማሳየት ሞክሯል። የብልጽግና ፓርቲ ኦን ከሆነ የፖለቲካ አማራጩ በአብይ ቡድንና በዘውጌ ፌዴራሊስቶች መካከል ኦን ይሆናል። በጥቅሉ በማን ድክመት በምን ጉድለት አንድ ድርጅት ድጋፋችንንም ተቃውሟችንንም እንደ ጠቀለለው ማንሰላሰልና መፍትሄ ማፈላለጉ ለነገ የሚባል አይደለም። በዋት ዘመን ቢያንስ ጩኸት አልተነጠቅንም። ወደን ፈቅደን አስረክበን ይሆን? ግንዱ ማን ነው? ከስነ ልቦናና ማኅበራዊ አታይ ተቃርኖ የተበጀው ኢትዮጵያ ጠሉ ነጠላ ማንነት በድንበር ያልተጋጨና በጥልቅ ቅሬታ ያላኮረፈ እንዳይኖር አስገድዷል። እውነታዊ ቢሆንም በኦሮሞ ስም የተደራጁ ፓርቲዎች የሁሉንም ቅሬታዎች በሞኖፖል ተቆጣጥረውና የተበዳይ አውራ ሆነው ቆይተዋል። በተፈጸመብን በደል ተቆጥተን ነው እዚህ የደረስነው በሚል ግነት ከመገንጠል ያነሰ መፍትሄ፣ አገሪቷን ከመብታተን የቀለለ አማራጭ ቁስል እንደማይሽል ሲያስፈራሩ ሰንብተዋል። ኢትዮጵያዊነትን መታገል መለዩ አድርገው ከአንድነት ፖለቲካ በረጅሙ ርቀዋል። በሌላ በኩል ጓዳይ ለፊዳ፣ አቦ ቡልቻ፣ ደመቅሳ፣ ፕሮፌሰር መራራ ጉዲና፣ ወንድሙ ኢብሳን፣ ከቅርቦቹ ደግሞ እነ ዶክተር አብይ አህመድን የመሳሰሉ ሊቃን በቅንነት የኦሮሞን አቃፊነት የተንተራሰ በጎ አታይ ወደ ፖለቲካው ለንቅጠዋል። ይህ እውነት ካውዱ ተገንጥሎ ብዥታ ፈጥሯል። የብሔረሰቡን ጥያቄዎች ለኢትዮጵያ አንድነት በመታመን ማቀንቀን ያልከበዳቸው እኒህ ተሟጋቾች ኦነግ ያስደነገጠውን ከዘውግ ውጭ ያለ ማኅበረሰብ ኦሮሞ ግንድ ነው፣ ሊገነጠል አይችልም በሚል የውሃ አረግ ያረጋጉበት አንድምታ የሌለው ቅርንጫፍ ነው ወደሚል ድምዳሜ ተገፍቷል። ከፈለግን ኢትዮጵያን በቅናት ውስጥ እናፈርሳታለን ወደሚል አብዮ ተቀይሯል። በኢትዮጵያችን ሰማይ ስር ግንዱ ሀገር እንጂ ብሔር እንዳልሆነ ማስገንዘብ የግድ ይላል። ይሁን እንጂ የተናጠል ግንድ እንደሌለ በግልጽ ቋንቋ ማስረገጥ ያሻል። ኦሮሞም፣ ጌዲዮም፣ አማራም፣ አገውም፣ ትግራይም፣ ኢሮብም፣ ሲዳማም፣ ኮንታም፣ ወላይታም፣ አላባም፣ ጉራጌም፣ ስልጤም ቅርንጫፍ እንጂ ግንድ አይደሉም፣ ሊሆኑም አይችሉም። መቼም ለአመፅ የሕዝብ ቁጥር አናሳነትና የጂኦግራፊ መጥበብ ተግዳሮት ሆኖ እንደማያውቅ ከገዛ ታሪካችን በበዛ ማሳያ አስተምረናል። በአናቱም የኦሮሚያ አስተዳደርና የጸጥታ መዋቅር አሁንም ተጎጅ ነኝ ከሚል እሳቤ አለመንጻቱ ስጋት እንደሚያጭር ማስታወሱ ጠቃሚ ነው። ሥልጣን ከያዙ በኋላ ሪስፖንሲብል የመሆን ግዴታ ወደ ጎን ብሎ ቪክቲም ነኝ የሚል ስበብ አንገት መቀንጠስ ወይም ሲቀነጠስ ባላየ ማለፍ ድርብ ወንጀል ነው። አስገራሚው ነገር ኦዴፓና ሌሎች ድርጅቶች ለአራጆች እንዲህ አይነት ስስ ልብ በተያዘበት አምድ በማን ግፊትና ምን ለማትረፍ ለውደት መሽቀዳደማቸው ነው። ቆም ብሎ ከጸጥታ መዋቅሩ በላይ የሆነው ማን ነው? ቄሮስ የለውጡ ኃይል ወይስ ጥላት የሚሉትን ጥያቄዎች በቅጡ መፈተሽ ለምን ይከብዳል? የመንግሥት ጉራማይሌ የዶክተር አብይ አስተዳደር ዋነኛ በሽታ ለተመሳሳይ ችግሮች የሚሰጠው መፍትሄ አልቦት ከመሆኑ ይመነጫል። ለዚህ አይነቱ ተቃርኖ ማሳያዎቹን በትግራይ በኦሮሚያና በሌላው የኢትዮጵያ ክፍል በሚል በሦስት መደብ ለያይተን እንመልከት። አንደኛ፣ ፌዴራል መንግሥቱ ከለውጡ ወዲህ ትግራይን በአማጽያን ቁጥር ስር ያለ ነፃ መሬት አድርጎ ሲወስድ ደጋግመን ታዝበናል። አገራዊ ስጋትን ለመከላከል እጅግ ወሳኝ የሆኑ የጦር መሣሪያዎችን ወደሚፈልጉበት ቦታ ለማጓጓዝ ያደረገው ሙከራ በውሃት ውድቅ ሲሆን አሜን ብሎ ተቀብሏል። የሠራዊት አሰፋፈር ቅየራን በተመለከተ የተሰነዘረበትን የተቃውሞ ጥፊ ከወንጀል ይልቅ እንደ ወንጌል ቆጥሮ ሌላኛውን ጉንጩን ለማስደገም አመቻችቷል። ፍርድ ቤት ማደኛ የወጣበትን ተከሳሽ ለፖሊስ ቢሮ አባልነት በመምረጥ ሲሳለቁበት ለጊዜር አሳቅሎ አልፎታል። የትግራይ ክልል ከሕገ መንግሥቱም ከፌዴራል ሥርዓቱም የማፈንገጡ ማሳያዎች ተዘርዝረው አያልቁም። ሁለተኛ፣ የኦሮሚያ እንኳን እየተለየ ነው። ማዕከላዊ መንግሥቱን የሚያርዱ የአውራጃ መሳፍንት ገነውበታል። ከፍተኛ መዋለ ነዋይ ፈሶና ብዙ ተለፍቶበት የተቀመረው የትምህርት ፍኖተ ካርታ
ይፋ በተደረገበት በሰዓታት ውስጥ እንዲሰረዝ አድርገውታል። በህዝብ ገንዘብ የተገነቡ የጋራ መኖሪያ ቤቶችን ለባለቤቶቹ በጣ በተከፋፈለ ማግስት ነጥቀውታል። ፌደራሉ የሚያስተዳድራቸው አገር አቋራጭ አውራ ጎዳናዎችን በጥቂት ጎረምሶች አዘግተው ቆይተዋል። ህግና ፖሊስን ወደ ጎን ብሎ በአክቲቪስት ፍላጎት ውሎ እንዲያድር ተጭነውታል። ሰሞኑን ብርጋዴር ጀነራል ከማል ገልቹ የጠቅላይ ሚኒስትሩን ንግግር የቴሌቪዥንና የሬዲዮ ዛቻ የሰፈር ጉራ ግርግር እያሉ በሚዲያ ሲያጣጥሉ ሰምቼ ደንግጫለሁ። የሆነ ሆኖ የፌደራል መንግሥቱ ስለገበረላቸው የኦሮሞ መሳፍንቶች ገድል አትቶ መጨረስ እንደማይቻል በትትና መናገር ይቀላል። ሶስተኛ፣ ሌላው የኢትዮጵያ ክፍሎች ብለን በመንጠቅሳቸው አካባቢዎች የጠቅላይ ሚኒስትሩ ግናኔ ከጓድ መንግሥቱ ኃይለማርያም የበረታ ነው። አስተዳደራቸውም በረባ ባረባው ቁጥነትን ያሳየባቸው ክስተቶች ማስረጃ የሚፈልጉ ባለመሆናቸው አጀንዳውን እዚህ ጋር ብንገተው የተሻለ ነው። ጠርሙሱን ማን ሰበረው? ከብረት ነካሽ ድርጅቶች ፕሮግራሙንና መዋቅሩን ለውጦ ከሰላማዊ ትግል ጋር ለመጣጣም የሞከረው ግንቦት ሰባት ብቻ ነው። ኦነግ በድል እንጂ በጥሪ የገባ አይመስልም። በሌሎች ክልሎች የሚንቀሳቀሱት ድምፃቸው ስለማይሰማ ለወቀሳ አያመቱም። ኦነግና ክፍፍሎቹ ምርጫው በትጥቅ እንደሚደረግ ይመስል አሁንም ኤርትራ በነበሩበት ጋንታ ተቧድነው እየጠበቁ ነው። በውሃ ቀጠን እንዋጋዋለን የሚሉበት መግፊያም ይኸው ነው። አሰፋ ለሙ ዘ አግሪመንት ቢትዊን ኦዲፒ ኤንድ ኦኤልኤፍ ኤንድ ሊትስ አውትካም በሚል ርዕስ ባሰናዱት ጽሑፍ ኦነግ ኦዴፓን ኦሮሞ ባልሆኑ ሰዎች መዳፍ እንደዋለለና ድርጅታዊ ነጻነት እንደሌለው አድርጎ ሲተቸው፣ ኦዴፓ በበኩሉ ኦነግን በኦሮሞ የነጻነት ትግል ላይ ያሳለፈውን ዕድሜ ከመቁጠሩና ቀቢጸ ተስፋ ከመስጠት ያልዘለለ ክሹፍ አታላ ድርጅት አድርጎ ያጣጥለዋል ይላሉ። በሁለቱ ድርጅቶች መሃል ለሚታየው መንፈራቀቅ ተጠያቂው ኦዴፓ ነው ማለት ይቻላል። ግንባሩ አገር ቤት ከመግባቱ በፊት ኤርትራ ውስጥ ሁለት ጊዜ ያህል ድርድር ሲያደርግ በሁለቱም ላይ የፌደራል መንግሥቱን ወክሎ የተገኘው ኦህዴድ ብቻ መሆኑ ለችግሩ ገፊ ምክንያት ነው። ነሐሴ 1 2010 ዓ.ም በአስመራ ከተማ በኢትዮጵያ በኩል የስምምነት ፊርማቸውን ያሳረፉት የወቅቱ የኦሮሚያ ፕሬዝዳንት ለማ መገርሳ ነበሩ። ሌላኛው የኦህዴድ የሥራ አስፈጻሚ አባል ዶክተር ወርቅነህ ገበየሁ ከጎናቸው እንደነበሩ አይዘነጋም። በኦነግ በኩል ኦቦ ዳውድ ኢብሳ፣ ቶሌራ አዳባ ኢብሳ ነገዎ፣ አቱምሳ ኩማና ኮሎኔል ገመቹ አያና ተገኝተዋል። ምክንያቱን ባላውቅም ወደ አገሩ ከተመለሰ ከጥቂት ወራት በኋላ ኮሎኔል ገመቹ ለእስር ተዳርጓል። መቼም መቀሌ በመመላለስ ብቸኛው ተከሳሽ የሚሆን አይመስለኝም። ኦነግ የተስማማንበት አልተከበረም በሚል ማለቃቀስ ሲጀምር አዲስ አበባን ከረገጡ በወቅቱ ወር እንኳን አልሞላውም። የድርጅቱ አባላት በትጥቅ ትግሉ የነበራቸው ወታደራዊ ኃላፊነት እንደተጠበቀ በመከላከያ ሠራዊት ውስጥ ይከታተሉ በመባሉ አምኖ መቀበሉ ለአገሪቱ ፖለቲካዊ ተላምዶ ባድ መሆኑ ያሳብቃል። ኦዴፓ ለሁሉም የፖለቲካ ተሳታፊዎች ወደ አገር ቤት እንዲገቡ ከቀረበው ጥሪ ውጭ በመንግሥት ስም በተናጠል የተስማማሁት ነገር የለም ብሎ ክዷል። የኤርትራው ኢንፎርሜሽን ሚኒስተር ሻባይት ዶት ኮም በተሰኘው ዌብሳይቱ በዛው ቀን የሚከተለውን ማስፈሩ ይታወሳል። ዛሬ ኦገስት 7 2018 በአስመራ ከተማ የኢትዮጵያ ፌዴራል ዲሞክራሲያዊ መንግሥትና የኦሮሞ ነጻ አውጭ ግንባር የርቅ ስምምነት ተፈራርመዋል። አቦ ዳውድ ይህንን ነክሰው ንጭንጭና ሴራን ሲያፈራርቁ ቆይተዋል። ከቅርብ ጊዜ ወዲህ ደግሞ አቶ ለማን ለሁለተኛ ጊዜ አምነው በዶክተር አብይ ላይ መምከር አብዝተዋል። ከኡጋንዳ የገቡ ጀነራል ከማል ገልቹም መሃል አዲስ አበባ ተቀምጠው እዋጋለሁ በሚል ቀን ክሌት እየዛቱ ነው። የኦሮሞ ጥያቄ እንደ ጧት ጤዛ መትነኑን የሚያረደው የብሔሩ ሊቃኖች አቋም እንዳየሩ ሁኔታ ከዋለላቸው ጋር አብሮ መለዋወጡ ነው። የግል ጥቅማ ጥቅሞቻቸው የተከበረ ሰሞን ለውጡ በቄሮ መሥዋዕትነት የመጣ ነው፣ ኦሮሞ አገር መምራት አይችልም ለማስባል የሚሞክሩትን እንደመሳለን ሲሉ ጃሎታ ይነቀንቃሉ። ሌላው ጊዜ ደግሞ ኢህአዴግና የመንግሥት ሥርዓቱ ከጸረ ዲሞክራሲያዊ አቋምና አካሄዱ ፈቀቅ ባለማለቱ እውነተኛ መሥዋዕትነት የከፈሉት ወገኖች ለውጡን ለማሳካትና ሥርዓቱንም ለማሻሻል ተሳታፊ እንዲሆኑ አልተደረገም የሚል መግለጫ በማውጣት አቧራ ያስነሱበትን ሁነቶች መመልከት በቂ ነው። በኦሮሞ ሕዝብ የተገኘ ሥልጣን ባሉበት አንደበት ኢህአዴግ መንግሥት ብለው ያቀሉለታል። በሕገ መንግሥቱ የተረጋገጡ መብቶች ተጥሰው የፖለቲካ ምህዳሩ ጠበበ የሚል ተቃውሞ ባሰሙ ማግስት ደግሞ የኦሮሞ ሕዝብ በፊንፊኔ ላይ ተፈጥሯዊ ታሪካዊና ሕጋዊ የባለቤትነት መብት አለው ይሉና ሕገ መንግሥቱ አዲስ አበባን በተመለከተ የደነገገውን ይንዱታል።
ወሎ ሰሜን ኦሮሚያ ናት የሚለውን መግለጫ እንኳን ለማዝናናት እንደተነገረ አድርጎ ማለፍ ይሻላል። የቀድሞው የኦነግ መሪ ዶክተር ዲማ ነጎ ለኢትዮጵያ ፕሬስ ድርጅት በሰጡት ቃለ መጠይቅ ለረጅም ዓመታት ብረት ያነሱለትን ጥያቄ ጭምር ደፍጥጠው መደመርን አወድሰዋል። ዲሞክራሲያዊ እስከሆነ ድረስ አዳይም ቢሆን እኔ ችግር የለብኝም ካሉ በኋላ በጀዋር ጠርናፊነት አገር እየበጠበጡ ላሉት የኦሮሞ ሊቃን ምክር ለግሰዋል። የሚሰገው አካል ከፈለገ ተፎካካሪ ፓርቲ አድራጅቶ ለምን ኢህአዴግን ከስልጣን አውርዶ ሀገሪቱን አያስተዳድርም? የጠቅላይ ሚኒስትሩ አማካሪ ተደርገው የተሾሙት አቶ ለንጮ ባቲ መደመር በኢትዮጵያ ለነበረው መዋቅራዊ ፖለቲካ ችግር አዲስ አገር በቀል መፍትሄ ሐሳብ አለው ሲሉ ለአዲስ ዘመን ጋዜጣ መናገራቸው ለሙግቱ አስረጅ ነው። እዚህ ጋ ሳላነሳው የማላልፈው ምጸት ሬኒ ሌምፎርት ከላይ በጠቀሱት ጽሑፍ ዛሬም ተጽዕኖ ፈጣሪ የሆኑት የቀድሞው የኦዴፓ ሊቀመንበር ለማ መገርሳ በፓርቲው ስብሰባ ላይ ውህደቱን መቃወማቸውን አስረግጠዋል ማለቱን ነው። እኒህ እውነቶች ሲቀጣጠሉ የሊቃኑ ድብቅ ፍላጎት የኦሮሞን ቀላል የመብት ጥያቄዎች እንደ ተራራ አግዝፎ በማስጨነቅ ለተረኝነት ማጨት መሆኑ ይነግሩናል። የሆነው ሁኖ በኦሮሞ ፖለቲካ ላይ የተንጠለጠሉት ጀዋርና ኦነግ እንደ ጅኒው ጠርሙስ ተሰብሮላቸዋል። የሽብሩ መሥራችም ገሃድ ወጥቷል። መልስ ያላገኘው ጥያቄ የእነርሱና የኦዴፓ ግንኙነት በሻከረ ቁጥር ዋጋ እየከፈለ ያለው ማን ነው የሚለው ነው። ነገም ይደገማል። የቅርቡን ዘግናኝ ወንጀል ተጠያቂ ለማድበስበስ ከባሌ እስከ 4 ኪሎ መተባበራቸውም ሆነ ጠቅላዩ ሐረር ሲደርሱ እስኮርት በነሱ አገር በእኛ አገር እያሉ መሳለቃቸውን ሳንዘነጋ ነባራዊ ሁነት የሚነግረንን ሐቅ ከኦሮሚያ ፖለቲካ ጋር ተያይዞ አውዳሚና ሰቅጣጭ የእልቂት ዝግጅት እየተደረገ መሆኑን ነው። አዲስ አበባንም ያካተተ ማት ለመደገሱ ምልክቶች መኖራቸውን ነው። ተደጋጋሚ ጊዜ የባልደራስ አመራሮችን በመተናኮል ሊያላምዱን እየሞከሩ እንደሆነም ማስተዋል ያስፈልጋል። በግልባጩ መንግሥት ከአርማጌዶን ለመታደግ እምነት የሚጣልበት አለመሆኑን በተግባር አሳይቶናል። የሊቃኑ ዋነኛ ግብ እጅ የገባውን ሥልጣን ማጠናከር፣ ግዛት ማስፋፋት፣ የበላይነትን ማንበር ስለመሆኑ ሳይሽኮረመሙ ነግረውናል። አካሄዳቸውን አደገኛ የሚያደርገው አጀንዳዎቹን ለማሳካት ሽብርን እንደ ስልት የመጠቀም ድፍረታቸው ነው። በዘግናኝ አገዳደል ፍርሃት መንዛት እንደ አማራጭ መያዛቸው ነው። እነሆ ቦለማ የሚመሩት የኦዴፓ አንጃም ሆነ ጋዲሳ ወንገሳ የተናበበ የቤት ሥራውን ለመጨረስ ጥድፊያ ላይ ነው። የፌዴራል ሥርዓቱን ለማፍረስ የሚደረገው መጠነ ሰፊ የሆነ አፍራሽ የፖለቲካ ዘመቻ ከፍተኛ እልቂትና ውጥንቅጥ ሊያስከትል የሚችል በመሆኑ ኦነግ ይህንን የፖለቲካ ሸፍጥ በጽኑ የሚቃወም ሲሆን፣ የጸረ ፌዴራሊዝሙን ዘመቻ እንዳይሳካ ኦነግ በተለየ ትኩረት ይሠራል የሚለውን የእነ ዳውድ ኢብሳን መግለጫ ይዘን ካሰፋ አለሙ ምንም እንኳን ኦነግ የመንግሥት ሥልጣን ባይዝም ያነገበውን ሐሳብ የማሸነፍ እውነታነት ዶክተር አብይም እንደማይክዱ ታምናለው መደምደሚያ ጋር ስንደምረው የሚነግረን እውነት ራስንና አገርን የመከላከል ዕዳ በእያንዳንዳችን ትከሻ ላይ መውደቁን ነው። በኦዴፓ ላይ ተጽዕኖ ማሳረፍ የሚያስችል አገር አቀፍ የተቃውሞ ሰልፎችን ከማስተባበር ጀምሮ ጫና የሚፈጥሩ የእምቢተኝነት ስልቶችን መተግበር የግድ ወደሚልበት ጠርዝ መገፋታችን ነው። የጠቅላዩ ለከት የለሽ ለዘብተኛነት ከአቅም ማነስ ይሁን አሊያም ቲያትር እየሰሩብን ለማወቅ የቸገረ ሆኗል። ትዕግሥቱ ፍርሃት ማስታመሙ ድካም የመሰላቸው ካሉ ግን ተሳስተዋል። ማለት ለአቅመ መልስ ብቁ አይደለም። ምናልባት ነገሮች ከምናየውና ከምንሰማው በላይ እየከበዱ ሂደው ከሆነ ከቁጥጥር ውጭ ከመሆናቸው በፊት ሁሉን አቀፍ የሽግግር መንግሥት አቋቁሞ የወል መፍትሄ እንዲበጅ ኃላፊነትን መወጣት የተሻለ አማራጭ ነው። ከሕግም ከታሪክም ተጠያቂነት ይታደጋል። ቤልጅማዊው የፖለቲካ ተንታኝ ሐሳቡን የቋጨበትን ሐረግ ተውሽ ለዶክተር አብይ አጭር ምክር ባክብረውት አቅርቤ ይህንን ጽሑፍ ልደምድመው። አማራጩ ከበጣም መጥፎ የተሻለውን ማስላት ብቻ ነው። ገዥውም ተቃዋሚውም ኦዴፓ ተመስገን ደሳለኝ። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን ላይክ እና ሰብስክራይብ ያድርጉ።